ሰላም፣ እንዴት ናችሁ ተማሪዎች? በዛሬ ክፍለ ጊዜያችን አሉሚኒየም ሜታልን እናያለን። አሉሚኒየም ፔሪዮዲክ ቴብል ላይ ሶስተኛ ግሩፕ ላይ የሚገኝ ኤሌመንት ነው ወይም ሜታል ነው። አንደኛ ግሩፕ የሶዲየም ፋሚሊ፣ ሁለተኛ የበርሊየም፣ ሶስተኛ የቦሮን ፋሚሊ። ከነዚህ ኤሌመንቶች ሶስተኛ ግሩፕ ካሉት ኤሌመንቶች አንዱ የሆነውን አሉሚኒየም እናያለን። አሉሚኒየም እንደ ሌሎቹ ሜታሎች እንደ ካልሲየም፣ እንደ ማግኒዚየም ብቻውን አይገኝም። ስለዚህ አሉሚኒየም በኮምፓውንድ ፎርም ነው የሚገኘው። አሉሚኒየም ከሜታሎች አንደኛ ደረጃን ይይዛል በብዛት ደረጃ። አጠቃላይ ፔሪዮዲክ ቴብል ላይ ካሉ ኤሌመንቶች ከነዚህ ኤሌመንቶች ሶስተኛ ደረጃን ይይዛል በብዛት። ከሜታሎች ከብረቶች አንደኛ ደረጃ፣ አጠቃላይ ከኤሌመንቶች ደግሞ ሶስተኛ ደረጃን ይይዛል። ስለዚህ አሉሚኒየም ብቻውን ስለማይገኝ የሚገኝባቸውን ኦሮች እናያቸው፣ እስቲ ማዕድናትን እናያቸው። አሉሚኒየም በእነዚህ ማዕድናት ውስጥ ይገኛል፣ ብቻውን አይገኝም። ማይካ ወይም ፈልድስፓር የሚባለው ውስጥ፣ ካኦሊን ወይም ቻይና ክሌይ የሚባል ሸክላ ውስጥ፣ ኮረንደም የሚባል ማዕድን ውስጥ። እዚ ጋ አሉሚኒየም ኮረንደም የምንለው አሉሚኒየም ኦክሳይድ የሚባለውን ኦር ነው ማለት ነው። ስለዚህ ከነዚህ ኦሮች አሉሚኒየምን ኤክስትራክት አድርጎ ማውጣት ይቻላል ማለት ነው። ሌላኛው ኦር ክሪዮላይት የሚባል ነው። ክሪዮላይት ሶዲየም አለበት፣ ፍሎሪንም አለበት። ከነዚህ ሚክስቸርስ አሉሚኒየምን ኤክስትራክት ተደርጎ ነው የሚወጣው። ስለዚህ በነዚህ ፎርም በኦር ፎርም ነው አሉሚኒየም የሚገኝ እንደ ሌሎቹ ሜታሎች። እዚህ ጋር ዋነኛው ፕሪንሲፓል ኦሩ ቦክሳይት የሚባል ነው፣ በብዛት አሉሚኒየም የሚገኝበት። ከዚህ ኤክስትራክት ተደርጎ አሉሚኒየም ይወጣል። በዚህ መልኩ አሉሚኒየምን በእነዚህ ኦር ውስጥ እናገኘዋለን ማለት ነው። አሉሚኒየም ሜታል ዘርፈ ብዙ ጥቅም አለው። አሎዮችን ወይም ቅይጦችን ለማምረት ያገለግላል። ይሄ አሉሚኒየም ቀላል እና ጠንካራ ስለሆነ የአውሮፕላን ቦዲን ለማምረት ይጠቀማሉ። ምክንያቱም አውሮፕላኑ ስበር ሰውነቱ በጣም ቀላል ነው የሚሆነው፣ ጠንካራም ነው ማለት ነው። ስለዚህ ዌይቱ ወይም ዴንሲቲው በጣም ቀላል ስለሆነ አውሮፕላንን ለማምረት አሉሚኒየምን ይጠቀማሉ። ሌላው ደግሞ ጥሩ ኮንዳክቲቪቲ ስላለው ኤሌክትሪሲቲን በቀላሉ ስለሚያስተላልፍ፣ ትንሽ ዴንሲቲ ስላለው ወይም ክብደቱ በጣም ትንሽ ስለሆነ እና አፒሪያንሱም በጣም ጥሩ የሚያብረቀርቅ እና ኤሌክትሪሲቲ በቀላሉ ማስተላለፍ ስለሚችል እና ሌላው ከዚህ በተጨማሪ ኮሮዥን ሪዚስት ስለሚያደርግ ወይም ዝገትን ስለሚከላከል የተለያዩ የቤት እቃዎችን በአሉሚኒየም መስራት ይቻላል። ለምሳሌ መጥበሻ ማንቆርቀሪያዎችን ሁሉ ከአሉሚኒየም መስራት ይቻላል ማለት ወይም እነዚህ ከአሉሚኒየም ነው የሚሰሩ። አሁን ለምሳሌ እዚህ ጋር ኤሌክትሪክ ሽቦ ከአልሙኒየም ይሰራል፣ ምክንያቱም ኤሌክትሪሲቲን ማስተላለፍ ስለሚችል፣ ሜታል ስለሆነ ኤሌክትሪሲቲን በቀላሉ ማስተላለፍ ይችላል። ሌላው የአልሙኒየም ጥቅም የበሮች እና የመስኮቶች ፍሬም ከአልሙኒየም ነው የሚሰራው። እንደነገርኳችሁ አልሙኒየም በጣም ጠንካራ ነው፣ ከዛም በጣም ቀላል ነው። ስለዚህ በቀላሉ ለእነዚህ አገልግሎት ይውላል ማለት ነው። የበር ፍሬም እና የመስኮት ፍሬምን ለመስራት አልሙኒየም ያገለግላል። ሌላኛው ኤሌመንት በዚህ ትምህርት የምናየው ኮፐር እና ሲልቨር ነው። ኮፐር እና ሲልቨር ዲ ብሎክ ኤሌመንት ውስጥ የሚገኙ ናቸው፣ ሜታል ናቸው ወይም ብረቶች ናቸው። ከሌሎቹ ሜታሎች አንጻር ስናወዳድራቸው ኮፐር እና ሲልቨር ብቻቸውን እናገኛቸው፣ ካን ቢ ኦብቴን ፍሪሊ በሲልቨር ወይም በኮፐር ፎርም ካለ ኮምፓውንድ ወይም ካለ ውድ ብቻቸውን ማግኘት እንችላለን። ከሌሎቹ ኤሌመንቶች ለየት የሚያደርጋቸው ይሄው ነው። ሌሎቹን በኦር ፎርም ከኦር ነው ኤክስትራክት የሚደረጉት፣ ፍሪሊ አይገኙም። እነዚህ ግን ኮፐር እና ሲልቨር ፍሪሊ ይገኛሉ ማለት ነው። ከድሮ ጀምሮ ኮፐር እና ሲልቨር እንደ ሳንቲምን ለመስራት ሰዎች ይገለገሉበት ነበረ፣ እስካሁን የቆየው ማለት ነው። እስካሁንም ሳንቲሞች በሲልቨር ነው የሚሰሩት። ይሄ ሳንቲም እንዲሰራበት ያስመረጠው የዚህ የኮፐር እና የሲልቨር ባህሪ ጥንካሬው እና ለረዥም ጊዜ ሳይዝጉ መቆየታቸው ነው።
corrosion resistant ናቸው። copper እና silver ሳይዝጉ ለረጅም ጊዜ መቆየት ይችላሉ ማለት ነው። ለተለያየ ጌጣጌጥም እንጠቀምባቸዋለን። እነዚህም copper እና silver። እዚህ ጋር የምታዩት ሳንቲም ከsilver የተሰራ ነው። silver coins እስካሁን ከድሮ ጀምሮ እስካሁን የምንጠቀመው silver ከsilver የሚሰራ ሳንቲም ነው ማለት ነው። ሌላ ኤሌክትሪክ ሽቦ ከcopper መስራት ይችላል። ኤሌክትሪሲቲን ለማስተላለፍ፣ አምፖሎችን ለማቀጣጠል፣ የተለያየ አገልግሎቶችን ለማግኘት ይሄንን copper እንጠቀማለን። የኤሌክትሪሲቲ ምክንያቱም copper metal ስለሆነ ኤሌክትሪሲቲን ማስተላለፍ ስለሚችል። አሁን እነዚህ ኤሌመንት silver እና copper freely ቢገኙም ሌሎች ብዙ ኦሮች አሉ በውህድ ፎርም የሚገኙባቸው። ቻልኮፕራይት፣ ቻልኮሳይት፣ ኮቨሊን፣ ኩፕራይት፣ ማለኪት የሚባሉት copper የሚገኝባቸው ኦሮች ናቸው። ፍሪሊ ይገኛል። ከዛ በተጨማሪ በእነዚህ ኦር ውስጥም ኮፐርን እናገኛለን ወይም ከነዚህ ኤክስትራክት ማድረግ እንችላለን ማለት ነው። ቻልኮፕራይት ውስጥ ከአይረን እና ሳልፈር ጋር አብሮ እዚ ጋም ከሳልፈር ጋር፣ ኮቨሊን ማለት ወይም ኮፐር ሳልፋይድ ማለት ነው። ኩፕራይት ኩፐር ኦክሳይድ ነው። ማለኪት ማለት ኮፐር ከሃይድሮክሳይድ ጋር፣ ኮፐር ከካርቦኔት ጋር ማለት ነው። ስለዚህ ኮፐርን ከነዚህ ኦሮች ኤክስትራክት ማድረግ እንችላለን። ሲልቨር የሚገኝበት ኦር አርጀንታይን ይባላል ወይም ሲልቨር ሳልፋይድ። ከዚህ ኦርም ሲልቨርን በቀላሉ ኤክስትራክት ማድረግ ይቻላል።